ቅድም እንደነገርኳችሁ ምንድነው ያደረግነው SSIS ዳታ ነው ሙቭ የሚያደርገው ብዬ ነግሬያችኋለሁ። እዚህ ጋር ፌቨራይት SSIS ቱል ቦክሶች እንጠቀማለን። እዚህ ጋር መተን ይሄ ፓኬጅ ሶሉሽን ኤክስፕሎረራችን ነው። ፓኬጆች በሙሉ እዚህ ነው የሚሆኑት። አንድ ፓኬጅ ብቻ አይደለም የሚኖራችሁ፣ በጣም ብዙ ፓኬጅ ነው የሚኖራችሁ። እንደውም የተሰራ አንድ SSIS እስኪ እንደው ፓኬጅ ኦንላይን ካለ ለሚሾዩ ምን ያህል ኮምፕሌክስ እንደሆነ ማለት ነው። ኦኬ እዚህ ልምጣና SSIS ፓኬጅ ልበለውና እስኪ ኢሜጅ ካላቸው በኢሜጅ እናየው ምን ያህል ኮምፕሌክስ እንደሆነ አንደርስታንድ እንድታደርጉት ማለት ነው። ይታያቸዋል አይደል? እንግዲህ አይ ቲንክ ሰምበዲ ጠይቆ የነበረ በጣም ሲምፕል ሊሆን እንደሚችል ይታያቸዋል አይደል? ስንት ዳታ ሶርስ እንዳለ እንዴት ኮምፕሌክስ እንደሆነ እዚህ ጋር ያለው ማለት ነው። አሁን እዚህ ጋር መጀመሪያ ላይ ያለው ማለት ነው። ሌሎችንም ብናያቸው ይታያቸዋል እንዴት አይነት ኮምፕሌክስ የሆነ እንደሚሰራ። ስለዚህ በኮንቴነር ያልኳችሁ ቅድም ይሄ ነው። አያችሁት? ግሩፕ የሆኑ ኢንቫይሮንመንቶች በአንድ ላይ በአንድ ላይ ሆነዋል ማለት ነው። ይቺ በጣም ትንሿ ነች። ኦኬ እዚህ ጋር ስንመጣ ግን እንዴት ኮምፕሌክስ እንደሆነ ታያላችሁ አይደል? አንድ ካምፓኒ ውስጥ ስትገቡ እንደዚህ ኮምፕሌክስ የሆነ ስራ እንድትሰሩ ነው የሚጠበቀው። ግን ስራው በሙሉ ዘሴም ነው። ዳታን ከአንድ ቦታ ወደ አንድ ቦታ ሙቭ ማድረግ፣ ኢሜይል ካለ በኢሜይል መላክ፣ FTP ካለ ፋይል ትራንስፈር ፕሮቶኮል ተጠቅሞ ሙቭ ማድረግ። ኦኬ ኦል ዚስ የምትሰሩ ከሆነ ይሄ ምን እየተባለ ይጠራል ማለት ነው? SSIS ፓኬጅ ይባላል ማለት ነው። ስለዚህ ኮምፕሌክስ የሆነ ፓኬጅ ነው ዴቨሎፕ የምናደርገው። ፎርስት ታይም ቢንግ ግን እኔ ምን እፈልጋለሁ በአንድ ቴክስት ፋይል ላይ የተቀመጠን ፋይል ፒክ አድርጌ ወስጄ ወደ ምን ሙቭ ማድረግ ፈለኩ? ወደ SQL ሰርቨር ሙቭ ማድረግ ፈለኩ። ኦኬ ከዚህ በፊት የተሰራ አንድ እንትን ስላለኝ እስኪ እሱን ልክፈትና ላሳያችሁ። በቴክስት ፋይል ነበረኝ ከዚህ በፊት ፓይተንን ሳስተምር መሰለኝ ሳምፕል CSV ፋይል ነበረኝ። እስኪ ካለ we'll find out። ኦኬ እዚህ ልምጣና where is sample CSV file? Okay, student SSIS now this one. Okay, otherwise I can bring from Power BI. Where is Power BI? Power BI course. Okay, እዚህ ጋር እንደምታዩት ዳታ ስቶር ይላል። ያ ይሄ ስቱደንት ነው ያለኝ። ይሄ በጣም ትንሽ ስለሆነ let me just data dump. Okay, let me see. ይሄ ስንት ዳታ እንዳለው ተመልከቱ። ቴስት CSV የሚባል ፋይል አለኝ። እስኪ እንየው። ኦፕን ላድርገውና ስንት ዳታ እንዳለኝ በጣም ብዛት ያለው ዳታ ከሆነ that would be really easy for us to know ማለት ነው። ኦኬ yep this is really good። ይታያችኋል። ይሄ ዳታ አላችሁ እንበል። በደንብ ይሁን እንግዲህ በደንብ አንደርስታንድ ታደርጉልኝ ይፈልጋለሁ። ይሄንን ዳታ እንደው ማክሲማይዝ ላደርግላችሁና ላሳያችሁ። Okay, another person is coming unfortunately. Okay, now እዚህ ጋር ልምጣ። ወደዚህ አመጣለሁ። ይሄ ዳታ አለኝ። ታያችኋል። ስንት ነው ብዛቱ ብትሉ ተመልከቱ። ስክሮል ሳደርገው ስንት ብዛት ያለው ዳታ እንደሆነ በደንብ አንደርስታንድ ታደርጉልኝ ይፈልጋሉ። ታያችኋል። እዚህ ጋር ስክሮል እያረኩ ነው። ወደ 5800 ምናምን ሪከርድ አለው። 58189 ሪከርድ አለ። ይሄን ሙሉውን ሪከርድ ወደ SQL ሰርቨር ዳታቤዝ መውሰድ ፈለኩኝ ማለት ነው። ተመልከቱ። ይሄን ሁሉ ዳታ ወደ የት ነው የፈለኩት? ወደ SQL እንዲወስድልኝ ፈለኩ። እዚህ ጋር አይዲ ልበለው። ይሄንን አምጥቼ አይዲ አለኝ፣ ፕሮዳክት ኪ አለኝ፣ ኦርደር ዴት የሚል አለኝ። ኦል ዚስ ኢንፎርሜሽን ታክስ አማውንቱ በሙሉ ይሄንን ወስዶ ወደ የት እንዲወስድልኝ የፈለኩት? ወደ SQL ነው እንዲወስድልኝ የፈለኩት። ናው ይሄንን ክሎዝ ልበለው፣ ሴቭ ልበለው። በደንብ ይሁን። ሴቭ አደረኩት። የት ጋር ሴቭ ላድርግልህ ይለኛል። አምጥቼ ክራሽ ኮርስ ውስጥ SSIS ውስጥ ላስቀምጠው ለጊዜው ማለት ነው። ኦኬ በኋላ ላይ ወስጄ እዚህ ልምጣና ዳታ ሶርስ ልበለው። ስሙ ዳታ ሶርስ የሚባል አለኝ አልኩት። እዚህ ዳታ ሶርስ ውስጥ አንድ ፋይል ጀስት ቴክስት ፋይል ማለት ነው። ይሄ ማለት ምን ማለት ነው? አንድ ሰው ለምሳሌ ይሄ ለህዝብና ቤት ቆጠራ ቅድም መኖር እንደጠየቀው ህዝብና ቤት ቆጠራ ላካችሁትና ሰውየውን ሄዶ ዳታ ኮሌክት አድርጎ አምጥቶ በቴክስት ፋይል ዳምፕ አደረገላችሁ ማለት ነው። ያን ቴክስት ፋይል የታስቀመጥኩት እዚህ SSIS የሚባል ፎልደር ውስጥ ዳታ ሶርስ የሚባል ፎልደር ውስጥ ቴስት የሚባል መጣልኝ ማለት ነው። ኢንስቴድ ኦፍ ቴስት ፕሮዳክት ልበል። ይሄን ስሙ ተመልከቱ። ፕሮዳክት ይላል። ፕሮዳክት አልኩት። ተመልከቱ። ፕሮዳክት የሚባል ነው። ይሄን ፕሮዳክት የሚባለውን ዳታ በሙሉ ወዴት ነው ሙቭ ማድረግ የፈለኩት? ወደ SQL ሰርቨር። ስለዚህ ሶርሴ ማን ነው የሚለውን ነው በደንብ አንደርስታንድ ማድረግ ያለባችሁ። ሶርሴ ማን ነው? ቴክስት ፋይል። ዴስቲኔሽን ማን ነው? SQL ሰርቨር ነው። ስለዚህ ምን ያስፈልገኛል? ዳታ ፍሎ ታስክ ሴት አፕ አድርጋለሁ ማለት ነው። ናው I have to go back to training። እዚህ መጣና ስትፈልጉ ፌቨራይት ውስጥ መምጣት ትችላላችሁ። ስትፈልጉ ኮመን የሚለው ላይ ትመጣላችሁ። ስትፈልጉ አዘር ታስክስ የሚል አለ። ስለዚህ እነዚህን ሁሉ መምረጥ ትችላላችሁ የፈለጋችሁትን ማለት ነው። በደንብ ይሁ አንደርስታንድ ታደርጉ ነው የምፈልገው። እዚህ ጋር ፌቨራይት ብዙ ጊዜ የምንጠቀማቸው ዳታ ፍሎ ታስክ የሚል እዚህ ጋር አለን። ከፈለጋችሁ ደግሞ ሰርች ማድረግ ትችላላችሁ። ዳታ ፍሎ ታስክ የሚል ታችም ይኖራል። ኦኬ አሁን እኔ የምፈልገው ምንድነው? ዳታ ፍሎ ታስክ ነው። ታስቀምጣላችሁ። ድራግ አድርጋችሁ ድሮፕ ነው የምታደርጉት። SSIS ላይ በደንብ ነው የምመክራችሁ። ድራግ ኤንድ ድሮፕ is the most commonly used እንትን ነው ፊቸር ነው። አሁን ምን አለኝ? ዳታ ፍሎ ታስክ አለኝ። ስለዚህ እቺን ነገር አይ ዳታ ፍሎ ታስክ ሳይሆን ስም ልስጠው።
ስም ከሰጣችሁት ሌላ ጊዜ ስትጠቀሙት ምን እንደሆነ ታውቁታላችሁ። ስለዚህ ምን ታደርጋላችሁ? ዳታ ፍሎው ታስክ የምትለዋ ታይትሏ ላይ ክሊክ ታደርጋላችሁ 2 ጊዜ። ከዛ እዚህ መታችሁ ሙቭ ዳታ ፍሮም ቴክስቲ ኦር ሲኤስቪ ልበለው። ሲኤስቪ ማለት ኮማ ሰፓሬትድ ቫልዩ ማለት ነው ቱ ሲኩዌል አልኩት። ይሄ አሁን ጀስት ስም ነው። ኦኬ ስትፈልጉ አዜብ ማለት ትችላላችሁ፣ ስትፈልጉ አድነው ማለት ትችላላችሁ። ኖት ቢግ ዲል፣ ግን ሚኒንግፉል ቢሆን ጥሩ ነው። ኦኬ ይሄን አረኩት። ስለዚህ ይሄ ሙቭ ነው የሚያደርገው ማለት ነው። በደንብ አንደርስታንድ አድርጉ። ከዛ በኋላ ምንድነው የምታደርጉት? ይሄንን አሁን የምትሰሩት ስራን ነገራችሁት። ዳታ ሙቭ ላደርግ ነው አላችሁት። ከዛ በኋላ ይሄንን ደብል ክሊክ ስታደርጉት አውቶማቲካሊ ከዚህ ከኮንትሮል ፍሎ ወደ ዳታ ፍሎ ወደሚለው ሙቭ ሲያደርግ ተመልከቱ። ልክ ከዚህ ጃምፕ ያደርግና ዳታ ፍሎ ላይ ይሄዳል። ተመልከቱ። ዳብል ክሊክ ሳደርገው ይሄንን ደብል ክሊክ አደረኩት። እሺ ዳታ ፍሎ ታስክ ላይ መጣልኝ። ከዛ እዚህ መጣ ማለት ነው። ዳታ ፍሎ ነው የማደርገው። ዳታ ፍሎ ለማድረግ ደግሞ እንግዲህ በደንብ ይዩ አንደርስታንድ ታደርጉ። ቅድም እነዚህ ሁሉ አይታዩም ነበር። ኮንትሮል ፍሎ ላይ ሆኜ እነዚህ ሁሉ የሉም ነበር። ይታያቸዋል? አልነበሩም እኮ እነዚህ። ደብል ክሊክ ሳደርገው ግን ኮንትሮል ፍሎ ላይ ያሉት እነዚህ ነገሮች በሙሉ ኮምፕሊትሊ ተቀየሩ። ምን ያደርጋል ማለት ነው? ተመልከቱ በደንብ እንግዲህ አንደርስታንድ አድርጉ። ዴስቲኔሽን አሲስታንስ አለ፣ ሶርስ አሲስታንስ የሚባል አለ። ምን ማለት ነው? ሶርሳችንን አሲስት ያደርገናል ራሱ። ሶርስ አሲስታንስ የምንነካው ከየትኛው ሶርስ ነው የምፈልገው፣ ምን አይነት ፋይል ነው ያለህ እያለ ይነግረናል ማለት ነው። ይህንን ብዙ ጊዜ መጠቀም አይጠበቅብንም። አሁን ወደዚህ ልምጣ። ዳታ ሶርሴ ምንድን ነው ብትሉ በደንብ እዩ። ዳታ ሶርሳችን ቴክስት ፋይል ነው። ቴክስት ፋይል ደግሞ ተመልከቱ በደንብ አንደርስታንድ አድርጉ። እዚህ ጋር እንምጣና ወደ ታች ብመጣ ማለት ነው ዳታ ሶርስ የሚላለ። ቴክስት ፋይል ማለት ደግሞ ምንድነው? ፍላት ፋይል ነው። ይታያቸዋል። ባለፈው ጊዜ ዳታቤዝ ሳስተምራቸው አይታችሁ ከሆነ ፍላት ፋይል የሚባል አለን፣ ሃይራርኪካል ፋይል አለን፣ ሪሌሽናል ዳታቤዝ ሞዴል አለ ብዬ ነግሬያቸዋለሁ አይደል? ስለዚህ በቴክስት ፋይል የተቀመጠ ነገር ፍላት ፋይል ነው ማለት ነው። እና ይሄንን ፍላት ፋይል የሚለውን ድራግ አድርገን ድሮፕ እናደርጋለን። ልክ እንደ ቅድሞ ማለት ነው። ፍላት ፋይል ነው የምናመጣው። ተመልከቱ። ይሄ ምን ያደርገናል? አውቶማቲካሊ ድራግ አድርገን ድሮፕ ስናደርገው ምን ያመጣልኛል? እቺ ፍላት ፋይል የምትለዋልና ቀይ ኤክስክላሜሽን ማን ነው? ቀይ ኤክስ ያመጣብኛል። ቀይ ኤክስ ማለት ኮምፕሊት አልተደረገም ጨርስ እያለኝ ነው ማለት ነው። ተመልከቱ። ኮንትሮል ፍሎው ላይ ስመጣ ይሄ ቀይ አለ። ለምን? ይሄኛው ኮምፕሊት ካልሆነ ይሄኛውም ኮምፕሊት አይሆንምና ማለት ነው። ከዛስ እዚህ ጋር መጣው። አሁን እዚሁ ላይ ፍላት ፋይል የሚለው ላይ ማን ነው ፋይሉ ቢለኝ፣ ኦኬ ፕሮዳክት ዳታ ልበለው። ከፕሮዳክት አልነበር ማመጣው? ፕሮዳክት ዳታ አልኩት። ከዛ በኋላስ ምን አደርጋለሁ? ይህንን ደብል ክሊክ አደርገዋለሁ። በደንብ ይሁ። ይህን ደብል ክሊክ ሳደርገው ምን ያደርግልኛል? ኮኔክሽን ክሬት አድርግ ይለኛል። እዚህ ጋር ታች የምታስታውሱ ከሆነ ቅድም የነገርኳችሁ ኮኔክሽን ማኔጀር የሚባል አለ። እዚህ ውስጥ አምጥቶ ይጨምርልኛል። እዚህ ጋር ሴታፕ ሳደርግ ይሄ ማለት ምን ማለት ነው? ፍላት ፋይሉ የት ጋር ነው የተቀመጠው? ንገረኝ፣ ሶርሱን ንገረኝ፣ ፋይል ኔሙስ ማን ነው እያለ እየነገረኝ ነው ማለት ነው። ይችን ኒው የምትለዋን ክሊክ አደርጋለሁ። የት ጋር ነበር ያስቀመጥኩት? የምታስታውሱ ከሆነ አንደርስኮር ክራሽ ኮርስ SSIS ውስጥ ዲኤስ የሚባል ፎልደር ውስጥ ነበር አይደል? ስለዚህ ብራውዝ ለዋለሁ። እዚህ መጥቼ ተመልከቱ። ከዛስ ክራሽ ኮርስ ውስጥ SSIS ውስጥ ዲኤስ የሚባል ቦታ ውስጥ ነው ያለው አልኩት። ከዛ ከዛ CSV ፋይል ነው አልኩት። አያችኋል? እዚህ ጋር ቴክስት ፋይልም CSV ፋይልም እነዚህ አሉ። ስለዚህ CSV ፋይል ነው አልኩት። የትኛውን ነው የምፈልገው አለኝ። ፕሮዳክት የሚባል CSV ፋይል ነው አልኩት። ማን የሚባል አልኩት? ፕሮዳክት አልኩት። ኮኔክሽን ማኔጀር ኔሙን ስም መስጠት አለብኝ። ስም ሰጠዋለሁ። አለበለዚያ ፍላት ፋይል ኮኔክሽን ማኔጀር ብቻ ነው የሚልባችሁ። ይህንን ምን ልበለው? አክቹዋሊ ይሁን ችግር የለም። ፍላት ፋይል ኮኔክሽን ማኔጀር ይላል። ይታያቸዋል። እዚህ ጋር ፍላት ፋይል ኮኔክሽን ማኔጀር የምትለው አታች መጥታለች ማለት ነው። አውቶማቲካሊ እዚህ ጋር ክሬት ሳደርግ ጉድ። ከዛ በኋላስ ኮለመኖቹን እስኪ ላያቸው። አያችሁት? ቅድም የነበረኝ ኮለመን በሙሉ መጣልኝ ማለት ነው። ዳታውንም በሙሉ ሰም ዳታ ሴሌክት አድርጎ 100 ዳታ እንዳየው ያሳየኛል ማለት ነው። ይህን ዳታ ነው ወይ የምትፈልገው ይለኛል። የስ አልኩት። ኮለመኖቹ በምንድን ነው የተከፋፈሉት ይለኛል። በኮማ ትሉታላችሁ። እነዚህን ደግመን እንመጣለን። ኦኬ ሮውስ፣ እያንዳንዱ ሮው አይታችሁ ከሆነ የመጀመሪያውን ሮው ከጨረሰ በኋላ ኢንተር እያደረገ ኒው ላይን ላይ ነው የመጣው። ስለዚህ ሮው ዲሊሚተሩ CRLF ማለት ኢንተር ተደርጎ ነው እለዋለሁ ማለት ነው። ከዛ ኦኬ እለዋለሁ። ልክ ኦኬ ስለው ተመልከቱ። ከዛ ይችን ኦኬ ስላት ይች ቀይዋ ነገር ስጠፋ ተመልከቱ። እዚህ ኮለመኑን አየው። የኮለመኖቹ እነዚህ ናቸው። ጉድ። ከዛስ ኦኬ እለዋለሁ። አያችኋ? ቀይዋ ጠፋች። ናው ዳታ ሶርሱን ነገርኩት ማለት ነው። ሄደ ከዛ ከፍላት ፋይል አምጣልኝ ዳታውን ብዬ ነገርኩት ማለት ነው። አሁን ረን ሳደርገው ሄዶ ኮል ያደርጋል። ከዛ ከዚህ አምጥተህ ዴስቲኔሽኔ ደግሞ ስኩዌል ሰርቨር ላይ ነው። በደንብ ይሁ። ዴስቲኔሽኔ ደግሞ ወዴት ነው ብያቸዋለሁ? ስኩዌል ሰርቨር። ስኩዌል ሰርቨርን የምትማሩ ሰዎች በተለይ የኔን ስኩዌል ሰርቨር ዳታቤዝ ማኔጅመንት ሲስተም የምትወስዱ ሰዎች ስኩዌል ሰርቨር ላይ የተቀመጠን ዳታ አክሰስ ለማድረግ ሰርቨር ኔም እና ዳታቤዝ ኔም ያስፈልገኛል። የኔ ሰርቨር ኔሜ ዳት የሚል ነው። ዳታቤዝ ኔሜን ደግሞ የፈለኩትን ማድረግ እችላለሁ። ለምሳሌ አሁን ስኩዌል ሰርቨርን ላውንች ላድርግና ላሳያችሁ።
it is coming. Let we wait until click አድርጌዋለሁ already እንደምታዩት SQL server management studio ረን እያደረገ ነው። ይሄ SQL server ምንድነው ያለው? SQL server ሁሉ ምን አለው? server name እና database name አለው። ስለዚህ server name እና database name ማወቅ አለብኝ። ምክንያቱም ይሄንን ፕሮዳክት ዳታ ወስዶ ወደ SQL server ነው ዳምፕ የሚያደርግልኝ ማለት ነው። ተመልከቱ። ይሄ SQL server እዚህ ልምጣልና ይሄንን ዳት ነው የኔ SQL server ኔሜ። የናንተ የራሳችሁ ሊሆን ይችላል። SQL serverራችሁን ካላወቃችሁት እዚህ መታችሁ ብራውዝ ስትሉት ባለፈው ዳታቤዝ የምትማሩ ሰዎች ኦልሬዲ አሳይቻችኋለሁ። ይሄን ማድረግ ትችላላችሁ። ከዛ ኮኔክት ትሉታላችሁ። ኮኔክት ስትሉት ምን ያደርጋል? ከዳታቤዝ ጋር ኮኔክት ያደርግላችኋል ማለት ነው። ኦኬ ናው በደንብ አንደርስታንድ አድርጉ። እዚህ ጋር አንድ ዳታቤዝ ክሬት ላድርግ። ራይት ክሊክ ላድርግና ኒው ዳታቤዝ ልበለውና ለዚህ ብቻ የሚሆነን ማለት ነው። እዚህ መጥቼ ፕሮዳክት ዳታቤዝ የሚባል ኦር እንበልና ምን ልበለው? ሾፒንግ ልበለው። የአዮቢ ሾፒንግ ልበለው ኦር የኔ ማርኬት። አሁን የኔ ማርኬት የሚባል አንድ ማርኬት ነው ዳታቤዝ ክሬት ያደረኩት። ስለዚህ ሰርቨር ኔሜን ነግሬ ከዛ የኔ ማርኬት የሚባለው ተፈጥሯል። ምንም ቴብል የለውም የሚታያችሁ እንደሆነ። አሁን ነው የፈለኩት ምንድነው ቅድም የነበረውን ዳታ በሙሉ አምጥቶ እዚህ ውስጥ ፕሮዳክት ብሎ እንዲያስቀምጥልኝ ነው የፈለኩት። therefore ያደርጋለሁ። ተመልከቱ። ዳታ ሶርሱን ነግሬዋለሁ። ከዛስ ዳታ ዴስቲኔሽኑን ደግሞ ሄጄ ነግሬዋለሁ። በደንብ ይሁ እንግዲህ በደንብ አንደርስታንድ ታደርጉ ፈልጋለሁ። እቺን ሚኒማይዝ ላድርግላችሁ። እቺን ሚኒማይዝ ላድርግ። ሶርሱን ከነገርኩ በኋላ እቺን ሚኒማይዝ አደርጋታለሁ። ዳታ ዴስቲኔሽን የሚል አለ። ዴስቲኔሽን ላይ በጣም መጠንቀቅ ያለባችሁ፣ በኋላ ላይ ሌሎቹን እነግራችኋለሁ። ኦኬ SQL server ኮኔክት ለማድረግ ፍላት ፋይል ከሆነ ፍላት ፋይል የሚለውን ነው የምትመርጡት ዴስቲኔሽናችሁ። ለምሳሌ ከቴክስት ወደ ቴክስት ቢሆን ከቴክስት ከአንድ ኤክሴል ወደ ቴክስት ቢሆን ፍላት ፋይል የሚለውን እንመርጣለን። SQL server ከሆነ ግን OLEDB የሚለውን እንመርጣለን። ከዛ ድራግ አድርጌ ድሮፕ አደርገዋለሁ። እዚህ OLEDB ላይ ነው ሙቭ የምታደርገው አልኩት። የትኛውን? ይሄንን ዳታ። ከዛ ሲችን ብሉዋን ነካና ወደዚህ ሙቭ አድርግልኝ አልኩት። ለምንድን ነው ቀዩን ያልነካሁት? በደንብ ይሁ ቀይና ብሉ ነው ያለው። እኔ የመረጥኩት ግን ብሉን አምጥቼ ነው እዚህ ጋር ኮኔክት ያደረኩት። ቀዩን ነካችሁ ማለት ኤረር ሲኖር ማለት ነው። ይሄኛው ግን ሰክሰስ ሲኖር ማለት ነው። ሰክሰስፉል ሲሆን ወደ ምን አድርግልኝ አልኩት? ወደ ዴስቲኔሽኑ ሙቭ አድርግ አልኩት። ይሄንን ወደ ምን ልበለው? የኔ ማርኬት ወደሚባል ዳታቤዝ ውስጥ ሰድለዋለሁ። ስሙ የፈለጋችሁትን መስጠት ትችላላችሁ። ኦር እዚህ ጋር ከፈለኩኝ ሙቭ ቱ ልበለው። ይሄ ማለት ለሰዎች ሌላ ጊዜ መተው እንዲረዱት ማለት ነው ምን እንደሚሰራ። ስቲል ቀይ ነው። ቀይ ሆነ ማለት ምን ማለት ነው? ዴስቲኔሽኑ ሰርቨር ኔሙንና ዳታቤዝ ኔሙን አልነገርኩትም ገና። ስለዚህ ደብል ክሊክ አደርገዋለሁ። ከዛስ ኒው ኮኔክሽን እለዋለሁ። የት ነው የምትፈልገው ይለኛል። ድሮ የነበረኝን ይሄን ላጥፋው። ኒው ልበለው። ተመልከቱ። ኒው አልኩት። እቺ ኒው የምትለዋን በተን ነው ክሊክ ያደረኩት። ከዛ ሰርቨር ኔሙን ንገረኝ ይለኛል። ዳት የሚባል ስለው ሰርቨር ኔሜን ካስታወስኩት ማለት ነው። ከዛስ እዚሽ ጋር መጣና የኔ ማርኬት የሚለውን ትመርጣላችሁ። ይታያችኋል የኔ ማርኬት የሚል። ከዛስ እስኪ ቼክ አድርግልኝ ይሰራል ወይ ኮኔክሽኑ። ሰክሰስፉሊ ይሰራል። ዳታቤዙም አለ ሰርቨር ኔሙም አለ እያለ እየነገረኝ ነው ማለት ነው። እዚህ ጋር ለምሳሌ አበበ ብዬ ሰርቨር ኔም ብጽፍ ኖሮ አይ የለም እኮ ይለኝ ነበር። ስለዚህ ቴስት ኮኔክሽን ስለው ሰራልኝ ማለት ነው። ጉድ። ከዛስ ኦኬ አልኩት። በደንብ እዩ። ከዚህ በኋላ ግን ምን ይጠይቀናል? ኦኬ ይህንን ዳታ ሙቭ የምታደርገው ወደ ነበረ ዳታቤዝ ቴብል ነው ወይስ አዲስ ቴብል ነው ክሬት ማድረግ የምትፈልገው ይለኛል። የምታስታውሱ ከሆነ የኔ ማርኬት የሚባለው ዳታቤዛችን ላይ ምንም አይነት ዳታ የለንም። ተመልከቱ፣ ምንም አይነት ቴብል የለንም። ስለዚህ አዲስ ቴብል ነው የምፈጥረው። ኒው የምትለዋን ክሊክ አደርጋታለሁ። ኒው ስለው አውቶማቲካሊ ሄዶ ቅድም ከነበረው ቴክስት ፋይል ላይ ሁሉንም ኮሎመኖች አምጥቶ ምን ክሬት ያደርግልኛል ማለት ነው? ቴብል ክሬት ያደርግልኛል ማለት ነው። ይህንም አልበለው። ይችን ብቻ ስሟን ቀይራትና ምን እለዋለሁ? ፕሮዳክት ስልበለው። አውቶማቲካሊ በደንብ አንደርስታንድ አድርጉ። ይችን ኢሚዲየትሊ ኦኬ ስል በደንብ ኦኬ ከማለቴ በፊት ላሳያችሁ። ዳታቤዙ ላይ ልሄድና ምንም ቴብል የለኝም። እዚህ ጋር ሪፍሬሽ ላድርገው። ቴብል የለም። እዚህ ጋር መጥቼ ግን ኦኬ ብዬ ልክ ኦኬ ስለው ምን ያደርጋል ማለት ነው? ሪፍሬሽ እስኪ ላድርገው። ፕሮዳክት የሚባል ቴብል ክሬት አደረገልኝ ማለት ነው። ኮለመኑ ዘሴም ኮለመን ከሶርሱ ጋር ያለን ክሬት አደረገልኝ ማለት ነው። አያችሁት? አሁን ዳታውን ሙቭ አላደረገም፣ ግን ኮለመኖቹን አገኘ። እንዴት አገኘ ብትሉ ይችን ከዚህ ጋር ኮኔክት ስላደረግኳት ማለት ነው። ከዛስ this is በጣም ኢምፖርታንት ኦኬ ፎር ዩ ጋይስ once you finish this connection manager ማፒንግ እና ኤረር አውትፑት የሚል አለ። ምን ማለት ነው? ኤረር ካለ ኮኔክት ሲያደርግ ወይም ኮለመኖችን ኮኔክት ሲያደርግ ኤረር ካለ ኤረር አውትፑት የሚለውን ነክታችሁ ካለ ያሳያችኋል። ማፒንግ የሚለውን ግን ምንድነው የሚያሳያችሁ? እያንዳንዱ ኮለመን ኔም ከሶርሱ ወደ ዴስቲኔሽኑ እንዴት ሙቭ እንዳደረገ ያሳያችኋል ማለት ነው። ይችን ነገር ሳትነኩ ከሄዳችሁ ይቺ ኤረር አጠፋም። ስለዚህ ማፒንግ የሚለውን ነክታችሁ ኦኬ ትሉታላችሁ። አሁን መጣልኝ ማለት ነው። በደንብ ይሁ ስንት ሮው ነበር አለኝ ያልኳቸው? 58000 ሮው ዳታ አለኝ ብዬ ቅድም ነግሬያቸዋለሁ አይደል? ፕሮዳክት ዳታ ላይ
ከዛ ምን ብየዋለሁ ፕሮዳክት ዳታውን ነግሬዋለሁ ከዚህ ዳታቤዝ ላይ ሄደ ማን ነው ከፍላት ፋይል ላይ ሄደ አምጥተህ ወደ ዳታቤዙ ሙቭ አድርግ ዳታ ነው ያልኩት ስለዚህ ይሄንን እቺን ስታርት የምትለዋን ስነካት ረን ባረገው ተመልከቱ ምን እንደሚያደርግ ማለት ነው አሁን ይሄ አድቫንቴጁ ምንድነው ከቴክስት ወደ ቴክስት ሙቭ ለማድረግ ብትፈልጉ ትችላላችሁ ከቴክስት ወደ SQL ሙቭ ላድርግ ብትሉ ማድረግ ትችላላችሁ ዋትኤቨር ፎርማት ማለት ነው ተመልከቱ አሁን በአንድ ጊዜ 9000 ሪከርድ ሙቭ አድርጎልኛል 9947 ሪከርድ ስቲል ሙቭ እያደረገ ነው 19000 ደረሰ በባች ነው ሙቭ የሚያደርገው ይታያችኋል አሁን 29000 አውቶማቲካሊ 29000ን ጨረሰ ይሄኛውን ፕሮሰስ አድርጎ ጨርሷል ሙቭ ማድረጉ ላይ ነው አሁን ያለው ማለት ነው ይታያችኋል እቺ ሙቭ እያደረገች 39000 ሪከርድ ደረሰ ቅድም አይ ቲንክ 58000 ነው ምናምን ሪከርድ ነበር የነበረን ኦር 500000 ነው አይደለም 50 ምናምን ሺህ ብር ነው መሰለኝ ይነግረናል ይሄው 58189 ሮ ሙቭ አድርጊያለሁ አለ ጨረሰ within a matter of this seconds ጨረሰልኝ ማለት ነው በደንብ ይው ከዛ እስኪ ልሂድና ለየው ይሄ ቴብል አለኝ እስኪ እዚህ ቴብል ላይ ልምጣና ተመልከቱ ኩዌሪ ልጻፍና እንግዲህ SQL ሰርቨር የምትማሩ ሰዎች በደንብ አንደርስታንድ ታረጉታላችሁ እቺን ፒል አድርግላችሁና እዚህ ጋር መጥቼ I have to make sure that የኔ ማርኬት የሚለው ላይ መሆኔን ቼክ አደርጋለሁ ከዛ select all from ልበለውና ፕሮዳክትስ ከሚባለው ቴብል እስኪ select አድርግና ሳየኝ ልበለው ኦኬ ፕሮዳክትስ PRODU ዲዩ ኦኬ ፕሮዳክትስ ዲዩ ስፔሊንግ ተሳስቼ ነው ፕሮዳክትስ አልኩት ኤክሲኪዩት ላድርገው ተመልከቱ ሪከርዱን አንድ ጊዜ መለሰልኝ ማለት ነው 59000 ምናምን ሪከርድ አለ ይለኛል ይሄው ዳታው ይሄው በአንድ ጊዜ ያን የነበረኝን የቴክስት ፋይል ወደ ምን አምጥቼ ዳምፕ አደረኩት ማለት ነው ወደ SQL ዳምፕ አደረኩት ማለት ነው this is the reasoning behind using SQL server integration service ማለት ነው ሙቭ ዳታ ሙቭ ማድረግ ማለት ነው ናው ይሄንን ዳታ ደግሞ ወስጄ ወደ ኤክሴል ሙቭ ማድረግ ብፈልግ አይ ካን ዱ ዛት ከማን ከስኩኤል ደግሞ ወደ ኤክሴል ሙቭ ማድረግ ብፈልግ አይ ካን ዱ ዛት ኔክስት ታይም አሳያችኋለሁ ይሄንን ዳታ ወደ ኤክሴል እስኪ ሙቭ ላድርገው ብል እንዴት እንደማደርገው አሳያችኋለሁ ማለት ነው ከኔ ጋር አብራችሁ ቆዩ it will be very interesting to learn